ሰላም እንዲናችሁ የኢትዮ ሌክቸርስ ተከታታዮች ዛሬ ደግሞ የማቀርብላችሁ የሚሆነው ፓርት 4 ከባለፈው የቀጠለ ፓርት 4 ነው ማለት ነው። ስለዚህ በባለፈው ሳምንት ስለ አፌክት እና ሙድ አይተናል እና እንዴት እንገልጻለን ብለን በደንብ በስፋት አይተናቸዋል። አፌክቶች እና እንዴት መግለጽ እንችላለን ተርሚኖሎጂዎች በደንብ በስፋት አይተናል። ዛሬ ደግሞ ከዛ የቀጠለ ፓርት 4 ነው ማለት ነው። ስለዚህ እዚህ ጋር አጂቴሽን ከአጂቴሽን ጀምር አጂቴሽን ማለት ነው ሚሊዮን ነገር ስናይ ሲቪር አንዛይቲ አሶሲኤትድ ዊዝ ሞተር ረስትለስነስ ሲቪር አንዛይቲ ወይም ኤክስትሪም ሞተር አክቲቪቲ አብኖርማል የሆነ ሞተር አክቲቪቲ ሲኖር ማለት ነው። ለምሳሌ ብዙ ጊዜ አጂቴሽን የምንገልጽበት በብዙ መንገድ ልንገልጽ እንችላለን። ብዙ ጊዜ ኤክስትሪም የሆነ ሞተር አክቲቪቲ ሲኖር ፔሸንቶቻችን አብዝቶ መለፍለፍ፣ ማልቀስ፣ መጮህ ይኖራል እና አንዳንድ ህመምተኞች ደግሞ ሰላማዊ ሆኖ ድንገት በጣም አጂቴት ሊያደርጉ ይችላሉ። ወይም ድንገት ከመኝታ ክፍል ተነስቶ የአማኑኤል ግቢ ሊዞሩ ይችላሉ። ስለዚህ በዚህ ጊዜ አጂቴሽን እንደሆነ እናውቃለን። አንዳንዴ ደግሞ ሆስፒታሉን ሊሳለሙ ይችላሉ። የሆስፒታሉን ግድግዳ ሊሳለሙ ይችላሉ ቤተ ክርስቲያን መስሏቸው ማለት ነው። አንዳንዴ ደግሞ አንድ ቦታ ቁጭ ብለው ድንገት ሊያለቅሱ ይችላሉ ምንም ምክንያት በሌለው ነገር ማለት ነው። ሲያለቅሱ ልናያቸው እንችላለን። አንዳንዴ ደግሞ የሆነ የባዕድ ድምጽ ይሰማ ባዕድ ድምጽ ወደ አይምሯቸው ይመጣል። በዚህ ጊዜ ባዕድ ድምጽ ለምሳሌ የዘመድ ሞት ቤተሰብ እንደዚህ አይነት ቤተሰብ ሞቷል የሚል ወደ አይምሯቸው ይመጣል። ስለዚህ እንደዚህ አይነት ነገሮች አሉ። ስለዚህ በዚህ ምክንያት ሊያለቅሱ ይችላሉ። አብኖርማል የሆነ ድምጽ መጥቶ ሜንታል እንትናችንን ዲፌክት ሊፈጥር ይችላል ማለት ነው። ሌላኛው ደግሞ ቴንሽን ነው። ቴንሽን ያው ሳይኮሎጂካሊ እንገልጸዋለን። ኢንክሪዝ ሞተር ኤንድ ሳይኮሎጂካል አክቲቪቲ ዛት ኢዝ አንፕሊዛንት ተገቢ ያልሆነ ለምሳሌ በንት ወርክ ሪሌትድ ስትረስ ሊኖር ይችላል። ሰዎች ስራ በማጣታቸው ምክንያት ሊከሰት ይችላል። ደግሞ በዳይቮርስ ሊመጣ ይችላል። ሲፋቱ እንደዚህ አይነት ነገር በጣም ቴንሽን ውስጥ ወይም ስትረስ ውስጥ ሊገቡ ይችላሉ። ስራ ደግሞ በመልቀቃቸው እና ስራ ባለማግኘታቸው ደግሞ እንዲሁ ደግሞ ቴንሽን ውስጥ ይገባሉ ማለት ነው። ሌላው ደግሞ ከብር ጋር ተያይዞ ደግሞ ሊፈጠር ይችላል ማለት ነው። ብር ባለማግኘት ምክንያት ቴንሽን ውስጥ ሊገቡ ይችላሉ። ስለዚህ ሳይኮሎጂካል አክቲቪቲ ዛት ኢዝ አንፕሊዛንት ነው ማለት ነው፣ ተገቢ ያልሆነ ማለት ነው። ፓኒክ ስንል ደግሞ አኪዩት ኤፒሶዲክ ኢንቴንስ አታክ ኦፍ አንዛይቲ አሶሲኤትድ ዊዝ ኦቨርዌልሚንግ ፊሊንግ ኦፍ ድሪድ ኤንድ አውቶኖሚክ ዲስቻርጅ። እቺ ፓኒክ የምትለዋ ወርድ ምናገኘት ወደፊት አንዛይቲ ዲስኦርደር ስናይ ፓኒክ ዲስኦርደር ራሱ የቻለ ዲስኦርደር ነው። አንዛይቲ ዲስኦርደር ውስጥ የምናገኘው ነው። ይሄ እንዴት ነው የምንገልጸው? አኪዩት ነው፣ በጣም በሾርት ብሬድ ውስጥ ነው የሚመጣው እና ኤፒሶዲክ ነው። ለምሳሌ ዛሬ ከተከሰተ የዛሬ 3 ወር 6 ወር ብዙ ጊዜ ደግሞ በአንድ አመት ውስጥ አንድ ሊመጣ ይችላል። ስለዚህ አኪዩት ኤፒሶዲክ ኢንቴንስ አታክ ኦፍ አንዛይቲ አሶሲኤትድ ዊዝ ኦቨርዌልሚንግ ፊሊንግ ኦፍ ድሪድ ኤንድ አውቶኖሚክ ዲስቻርጅ። እዚህ ጋር ምንድን ነው ብዙ ጊዜ የፓኒክ ሲምፕተሞች ስናይ ወደፊት ከሀርት ጋር የተገናኙ ነገሮች ልናይ እንችላለን። ሲምፕተሞች ለምሳሌ ሾርትነስ ኦፍ ብሪዝ አለ። ከአውቶኖሚክ ዲስቻርጅ ጋር በተገናኘ ደግሞ ፓልፒቴሽን ይኖራቸዋል። ፓልፒቴሽን ደ ኮመን ሲምፕተም ፎር ፓኒክ ዲስኦርደር ወይም ፓኒክ አታክ ልንለው እንችላለን። ፓልፒቴሽን ይኖራቸዋል እና ሾርትነስ ኦፍ ብሪዝ ይኖራቸዋል። ስለዚህ በዚህ ጊዜ
ኦቶኖሚክ ዲስቻርጅ ይኖራል ማለት ነው። ኦቶኖሚክ ዲስቻርጅ ስንል እነዛ ሲምፕተሞቹ ማለት ነው። ፓልፒቴሽን ይኖራል እና ሾርትነስ ኦፍ ብሪዝ፣ ሌሎቹ ከሀርት ጋር በተገናኘ ሀርት አታክ የሚያሳያቸው ሲምፕተሞች እዚህ ላይ ልናገኝ እንችላለን። ስለዚህ እንደ ዲፈረንሻል ዲያግኖሲስ ልንጠቀመው እንችላለን ማለት ነው ሀርት አታክ ለፓኒክ ማለት ነው። ስለዚህ ወደፊት በደንብ እናየዋለን ስለ ፓኒክ ዲስኦርደር እንዴት ሲምፕተሞቹን እናያቸዋለን በደንብ። ሌሎቹም ብዙ ከሀርት አታክ ጋር የሚገናኙ ሲምፕተሞች አሉ። ሶ አፓዚ dull emotional tone associated with detachment or indifference። አፓዚ ማለት ደል ኢሞሽን ነው። ዱልዱል ደል ማለት በቃ ምንም እንትን የላቸውም፣ ኢንተረስት የላቸውም፣ ለምንም ነገር ኮንሰርን የላቸውም እና በሚደረግ ነገር ሁሉ ሰው ምን ይለኛል ብሎ ምንም አያስቡም፣ ምንም ኬር የላቸውም ማለት ነው። ወይም አፓዚ ስንል ላክ ኦፍ ኢንተረስት፣ በቀላሉ ላክ ኦፍ ኢንተረስት ማለት እንችላለን። dull emotion tone associated with detachment or indifference። ሌላኛው ደግሞ ፊዚካል ዲስተርባንስ associated with mood። ፊዚካል ዲስተርባንስ ወይም associated with mood ከሙድ ጋር በተገናኘ ፊዚካል ዲስተርባንሶች እንዴት ነው የምንገልጸው ስንል ሳይን ኦፍ ሶማቲክ ብዙ ጊዜ ኦቶኖሚክ ናቸው። ኦቶኖሚክ ናቸው ስንል ኦቶኖሚክ ሲስተም ነርቨስ ሲስተም ላይ ምንድነው ያየነው? ሲምፓታቲክ ና ፓራሲምፓታቲክ ነርቨስ ሲስተም ከፍለን አይተናል። ስለዚህ ሲምፓታቲክ ሲሆን ፍላይት ኤንድ ፋይት ሲቹዌሽን ላይ ነው። ፓራሲምፓታቲክ ደግሞ ረስት ኤንድ ዳይጀስት ነው። ስለዚህ እነዚህ ዩዥዋሊ ቬጂታቲቭ ሳይን ብለን እንገልጻቸዋለን። ዲስፋንክሽንስ ኦፍ ፐርሰን ሞስት ኦፈን አሶሲኤትድ ዊዝ ዲፕሬሽን ኤልሶ ኮልድ ቬጂታቲቭ ሳይን። ለምሳሌ አኖሬክሲያ፣ ሎስ ኦፍ ኦር ዲክሪዝ ኢን አፒታይት፣ ሎስ ኦፍ ዲክሪዝ ኢን አፒታይት ወይም የምግብ ፍላጎት መቀነስ ልንለው እንችላለን። የምግብ ፍላጎት አይኖራቸውም። በተለይም ደግሞ ዲፕረስድ የሆኑ ሰዎች ቲፒካሊ ይህን ሳይን ሲምፕተም ያሳያሉ ማለት ነው። ቲፒካሊ ስንል አብዛኛው ጊዜ ማለት ነው። አብዛኛው ጊዜ ዲፕረስድ የሆኑ ፔሸንቶች የምግብ ፍላጎታቸው በጣም ይቀንሳል። አቲፒካሊ ደግሞ አንዳንዴ ኤክሰሲቭ አፒታይት ሊኖራቸው ይችላል። በጣም የምግብ ፍላጎታቸው ወይም የምግብ ፍጆታቸው በጣም ሊጨምር ይችላል። ሶ ቲፒካሊ አኖሬክሲያ የዲፕሬሲቭ ሲምፕተም ነው አሁን ነው። ሌላኛው ደግሞ ሃይፐርፋጂያ ኢንክሪዝ ኢን አፒታይት ኤንድ ኢንቴክ ኦፍ ፉድ። ይሄ ደግሞ በተቃራኒው ከዲፕረስድ ፔሸንቶች በተቃራኒ እነማን ጋር እናገኘዋለን? ማኒክ ፔሸንቶች ጋር እናገኘዋለን ማለት ነው። ኢንክሪዝ ኢን አፒታይት የምግብ ፍላጎታቸው በጣም ይጨምራል። ሞር ኦፍ ሳይኮሎጂካል ነው ይሄ ወርዱ ማለት ነው። ስለዚህ ማኒክ ፔሸንቶች ብዙ ጊዜ ማዕዱን ሊያራቁቱ ይችላሉ። ስለዚህ ቲፒካሊ ማኒክ ፔሸንቶች ይህን ሲምፕተም ያሳያሉ ማለት ነው። በጣም ማኒክ ፔሸንቶች ባለፈው እንዳወራ ነው በጣም ደስተኛ ናቸው። በቃ ራሳቸውን በጣም ከፍ አድርጎ የሚያዩ ፔሸንቶች ናቸው እና እንደዚህ አይነት ሲምፕተም ያሳያሉ። ስለዚህ ሃይፐርፋጂያ የነሱ አንዱ ሲምፕተም ነው ማለት ነው። የምግብ ፍላጎታቸው በጣም ይጨምራል ማኒክ ፔሸንቶች። በተቃራኒ ደግሞ ዲፕረስድ ፔሸንቶች ቲፒካሊ አኖሬክሲያ ይኖራቸዋል ወይም አፒታይት አይኖራቸውም ማለት ዲክሪዝ አፒታይት። ኢንሶምኒያ ላክ ኦፍ ኦር ዲሚኒሽድ ኤቢሊቲ ቱ ስሊፕ። ኢንሶምኒያ ደግሞ ምንድነው? ስሊፕ ባጭሩ ስሊፕ ዲስተርባንስ ልንለው እንችላለን። ኢንሶምኒያ ብዙ ጊዜ ማን ላይ እናገኘዋለን ስለን የእንቅልፍ ማጣት ኢንሶምኒያ ማኒክ ፔሸንቶች ጋር አብዛኛው ጊዜ እናገኘዋለን። ማኒክ ፔሸንቶች በጣም በቃ ፏ ነው የሚሉት ሁሌ ምንድነው
እንቅልፍ የሚባል ነገር የለውም። በጣም ቶካቲቭ ናቸው። እያወሩ ቢያነጉ ምንም አይመስላቸውም። በቃ እንደዚህ አይነት ሲምፕተም ያሳያሉ። ኢንሶማኒያ ቲፒካል ወይም ኮመን ሲምፕተም ፎር ማኒክ ፔሸንቶች ማለትም በጣም በቃ ደስተኛ ናቸው ሁሌ እና እያወሩ ቢያነጉ እንቅልፍ በቃ እንቅልፍ ለምኔ ነው እነሱ ጋር እንቅልፍ ብዙም እንትን አይሉም ማለት ነው። ስለዚህ ኢንሶምኒያ ወይም ስሊፕ ዲስተርባንስ በሶስት ታይፕ ልናየው እንችላለን። አንደኛው ኢኒሻል ኢንሶምኒያ ነው። ዲፊካልቲ ኢን ፎሊንግ ኤስሊፕ ብዙ ጊዜ ምንድነው የሚሉት እንቅልፍ አልወስዳለኝ ሊሉ ይችላሉ። ኢኒሻል ኢንሶምኒያ ላይ ዲፊካልቲ ኢን ፎሊንግ ኤስሊፕ እንቅልፍ አልወስዳለኝ ይላሉ። ኦኬ ሌላኛው ደግሞ ሚድል ኢንሶምኒያ አለ። ሚድል ኢንሶምኒያ ደግሞ ዲፊካልቲ ኢን ስሊፒንግ ስሩ ዘ ናይት ዊዝአውት ዌኪንግ አፕ ኤንድ ዲፊካልቲ ኢን ጎይንግ ባክ ቱ ስሊፕ። እዚህ ጋር አንዴ ምንድነው አንዴ ይነቃል አንዴ ደግሞ እንቅልፍ ይወስደዋል ማለት ነው። በቃ እንደዚሁ ሲባክን ነው የሚያድሩት ማለት ነው። ሌላኛው ደግሞ ተርሚናል ኢንሶምኒያ እንለዋለን። አርሊ ሞርኒንግ አዌኪንግ። ተርሚናል ኢንሶምኒያ እነዛ ነገሮች እንዳሉ ሆነው ማለትም እነዛ መዘበራረቆች እንዳሉ ሆኖ የእንቅልፉ መዘበራረቅ እንዳለ ሆኖ ጠዋት ወይ 10 ሰዓት ወይ 11 ሰዓት ሲሆን ከዛ በኋላ በቃ እንቅልፍ ለምን ይሆናሉ ማለት ነው። በጣም በቃ እንቅልፍ ዜሮ ይሆናል ማለት ነው። በጣም ይቸገራሉ፣ እንቅልፍ አይወስዳቸውም ማለት ነው። ኦኬ ሃይፐርሶምኒያ ኤክሰሲቭ ስሊፒንግ። እነዚህ ደግሞ ከመጠን በላይ የሆነ እንቅልፍ ይኖራቸዋል ማለት ነው። በጣም ይተኛሉ ሙሉ ቀኑና ሌሊቱ አልጋ ላይ የሚጋደሙ አይነት ፔሸንቶች ናቸው ማለት ነው። በተለይም ደግሞ ሃይፐርሶምኒያ ዲፕረስድ ፔሸንቶች ጋር እናገኘዋለን ማለት ነው። ሃይፐርሶምኒያ ምናልባትም እዛው ሊጸዳዱ ይችላሉ፣ ካካ እዛው ሊያደርጉ ይችላሉ እነዚህ ሃይፐርሶምኒያ ያላቸው ሰዎች ማለት ነው። በቃ አንገቴ ይታረድ አልነሳም ሊሉ ይችላሉ። እዛው ምግብ እዛው ሊያበሏቸው ይችላሉ። በቃ እንቅልፍ በጣም ወዳጆች ናቸው ማለት ነው። ብዙ ጊዜ ሬሊ ዲፕረስድ ፔሸንቶችም እንትን ሊላችሁ ይችላሉ። ስቺዞፍሬኒክ ፔሸንቶችም አንዳንዴ ይኖራቸዋል ማለት ነው። ሌላኛው ደግሞ ዳዩሪናል ቫሪዬሽን ሙድ ኢዝ ሬጉላርሊ ወረስት ኢን ዘ ሞርኒንግ ላይ ወረስት ይሆናል። ከዛ ኢሚዲየትሊ ደግሞ አፍተር አዌኪንግ ኢምፕሩቭ አስ ዴይ ፕሮግረስ ኢምፕሩቭ የሆነ ይመጣል ማለት ነው። ይህን አይነት ዳዩሪናል ቫሪዬሽን እንለዋለን ማለት ነው። ሶ የዛሬ ሌክቸር ቪዲዮአችን ይህን ይመስላል። ስለዚህ ሰብስክራይብ፣ ላይክ ማድረጋችሁን እንዳትረሱ እና ለሌሎችም ሼር ማድረጋችሁን እንዳትረሱ ማለት ነው። መልካም ጊዜ። ቀጣይ በሌላ ቪዲዮ ከዚህ የሚቀጥለው እንገናኛለን ማለት ነው።